ሰላም የአዲዳን ቲዩብ ቤተሰቦች፣ ይህ HTML ድህረ ገጽ አሰራር ክፍል 6 ቲዩቶሪያል ቪዲዮ ነው። በዚህ ክፍል የተለያዩ ፎርማት ያላቸውን ኢሜጆች ወደ ድህረ ገጻችን አድ እንዴት እንደምናደርግ አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ በመጀመሪያ ወደ ድህረ ገጻችን አድ እንዲሆን የምንፈልገውን ወደ ድህረ ገጻችን ላይ ዲስፕሌይ እንዲሆን የምንፈልገውን ኢሜጆች እንመርጣለን ማለት ነው። ኢሜጆቹን ከመረጥን በኋላ ማንኛውም አይነት ፎርማት ይኖራቸው ከመረጥን በኋላ በአንድ ፎልደር እናደርጋቸዋለን። ሴቭ ካደረግነው ከዚህ በፊት ሴቭ ካደረግነው የኤችቲኤምኤል ፋይል ጋር አንድ ፎልደር እንዲኖሩ በአንድ ፎልደር እንዲቀመጥ እናደርጋለን ማለት ነው። ወደ ዌብ ፔጃችን ልናስገባ የምንፈልገው ኢሜጅ እና የኤችቲኤምኤል ሶርስ ኮድ ፋይል ማለት ነው። ከዛ በኋላ ሴቭ ያደረግነውን ከዚህ በፊት ሴቭ ያደረግነውን ፋይል በኤዲተራችን በኖትፓድ እንዲከፍት ኦፕን ዊዝ እንለውና በኖትፓድን ከፍተዋለን ማለት ነው። አሁን ከዚህ በፊት የሰራነውን ልቀንሰው ላጥፋው ማለት ነው። እስከ ቦዲ ፓርት ያለውን አጥፋለሁ። ከዛ ይሄን ይመስላል ማለት ነው። አሁን እዚሁ ቦዲ ፓርት ላይ ነው ማለት ነው ኢሜጁን የምናስገባው። የምንፈልገውን ድህረ ገጻችን ላይ ዲስፕሌይ እንዲሆን የምንፈልገውን ኢሜጅ እዚህ ቦዲ ፓርት ላይ እናስገባለን ማለት ነው። ኦኬ ኢሜጁን ፓራግራፍ ውስጥ እናስገባው። በቅድሚያ ፓራግራፍ ፓራግራፍ ታግ በፒ ይሰየማል ብለናል። ፓራግራፍ ካደረግን በኋላ ኦኬ አሁን ኢሜጁን ለማስገባት ኮድ እንጽፋለን ማለት ነው። ኢሜጅ ታግ እንጠቀማለን IMG የሆነ ታግ። በመቀጠል ደግሞ የኢሜጁን ሶርስ SRC ሶርስ የሚል ነው። ካረግን በኋላ ሶርሱን ወይም ዲስቲኔሽኑን እንጽፋለን ማለት ነው። ኢሜጁ የሚገኝበት ቦታ አሁን እኛ ከኤችቲኤምኤል ፋይሉ ጋር አንድ ቦታ ስለሆኑ ሶርስ እዚህ ጋር መጻፍ አይጠበቅንም ብለን ማለት ነው። የኢሜጁን ትክክለኛ ስሙን ብቻ ሄደን ኢሜጁ ያለበት ቦታ ሄደን ልናስገባ የምንፈልገው ኢሜጅ ያለበት ቦታ ሄደን ትክክለኛውን ስሙን አይተን እዛ ኮድ የምናደርግበት ቦታ ኤዲተራችን ላይ ደግሞ ያንን ስም በተመሳሳይ እንጽፈዋለን ማለት ነው። አሁን እኔ አዲዳን ሎጎ የምትለዋን ኢሜጅ ነው እንድትገባልኝ የፈለኩት ወደ ድህረ ገጼ ማለት ነው። ኦኬ ወደ ኤዲተር ይመለስና ከዛ በፊት ግን የኢሜጅ ታይፑንም ቼክ ማድረግ አለብን ማለት ነው። የኢሜጁ ታይፕ PNG ፋይል ነው። PNG ነው። ይሄንን አሁን GPG ነው ብለው አይቀበለኝም ማለት ነው። PNG ብዬ ማስገባት አለብኝ። እሱን እናያለን ማለት ነው። ኦኬ ስሙ አዲዳን ሎጎ ነው። ከዛ ሎጎ ካልን በኋላ ዶት አድርገን PNG ፋይል ነው ፋይል ፎርማቱ ማለት ነው። አሁን እንዘጋለን ማለት ነው። ጨርሰናል። በመጨረሻ ላይ ደግሞ የፓራግራፍ ታግ አለ። እሱንም እንዘጋዋለን ማለት ነው። ኦኬ አሁን ስለጨረስን ሴቭ ላድርገውና ሴቭ አድርጌው ወደ ፎልደሬ ተመልሼ HTML ፋይሉን እከፍተዋለሁ ማለት ነው። የምከፍተው አሁን በብሮዘር ነው። ዲፎልትሊ ክሮም ብሮዘር አለ። በክሮም ብሮዘር ይከፍትልኛል ማለት ነው። ኦኬ ባያችሁት መልክ ሎጎ መጥቷል ማለት ነው። ዌብ ፔጁ ላይ ሎጎ ዲስፕሌይ ሆኗል ማለት ነው። ይሄን ይመስላል ያስገባሁት ሎጎ። ኢሜጁን ፎልደር ውስጥ ገብተን ማየት እንችላለን። ይሄንን ኢሜጅ ነው። ይሄንን PNG ፋይል የሆነ ኢሜጅ ነው ወደ ዌብ ፔጁ ያስገባሁት ማለት ነው። አሁን ደግሞ እስቲ እንቀይረው። ይሄን ኢሜጅ በሌላ ኢሜጅ እንተካው ማለት ነው። ከዛ በፊት ይሄንን አድርገን ስሙ እንዳይረዝምብን እንቀንሰው።
አዲዳን ዋን ልበለው። ኦኬ አሁንም ወደ ኤዲተራችን ኖትፓድ እንሄድና ኢሜጅ ኔም ቅድም የጻፍንበት ቦታ ኢሜጅ ኔሙ አዲዳን ሎጎ ነበር የሚለው። አሁን ደግሞ አዲዳን ዋን የሚል ኢሜጅ ነው ማስገባት የፈለግነው ማለት ነው። የቀደሙ ኢሜጅ ፋይል ታይፑ ፒኤንጂ ነበረ። የአሁኑ ደግሞ ጂፒጂ ነው። ሶ ጂፒጂ ማድረግ ይኖርብናል ማለት ነው። ይሄንን ጂፒጂ እናደርገዋለን ማለት ነው። አሁን በድጋሚ ሴቭ ላድርገውና ከዛ ወደ ብራውዘራችን ሄደን ሪፍሬሽን በለውና የሚመጣውን ለውጥ እናያለን ማለት ነው። በዚህ መልኩ ኢሜጁ ተቀይሯል ማለት ነው። በፊት የነበረውን ቦታ ኢሜጅ ሌላኛው ኢሜጅ ተክቶታል ማለት ነው። ኦኬ እስቲ የተወሰነ ስህተት ብንፈጥር ምን አይነት ሪዛልት እናገኛለን? አሁን እዚህ ጋር ጂፒጂ ያልኩት ቦታ ፋይል ታይፑን ፒኤንጂ ባደርገው እና ሴቭ ላድርገው ከዛ ወደ ብራውዘር ሄጄ ሪፍሬሽ ላድርግ ማለት ነው። ሪፍሬሽ ሳደርግ ምንም አይነት ኢሜጅ አልመጣም። የኢሜጅ የሚመስል ምልክት ነው የመጣው ማለት ነው። ኢሜጅ አለ ግን ኢሜጁ አልታወቀም የሚል ትርጉም ያለው አይከን ብቻ ነው የመጣልኝ ማለት ነው። ለምን? የፋይል ታይፑን የኢሜጁን ስለተሳሳትኩ ማለት ነው። በትክክል ስላልጻፍኩት ኢሜጁ ሊመጣ አልቻለም ማለት ነው። ጂፒጂ ነው ትክክለኛው የኢሜጁ ፋይል ታይፕ። አሁን ሪፍሬሽ ሳደርገው ኢሜጁ መጥቶልኛል ማለት ነው። እሺ አሁን ብራውዘራችን ላይ ዲስፕሌይ የሆነው ኢሜጅ ሳይዙ በጣም ትልቅ ነው ማለት ነው። ትልቅ ነው በጣም ስክሮል አድርገን ነው ሙሉ ኢሜጁን ማየት የምንችለው ማለት ነው። ኦኬ ይሄን እንዴት አድርገን ነው ሳይዙን በራሳችን አሳይን ማድረግ የምንችለው የሚለውን እናያለን ማለት ነው። ፒክዝሉን እንዴት ነው መቀነስ መጨመር የምንችለውን ማለት ነው። ኦኬ ወደ ኤዲተራችን እንመለስና እዚሁ ኢሜጅ ላይ እንዴት እሱን መቀየር እንደሚቻል አብረን ማለት ነው። ኦኬ የኢሜጁን ፎርማት ከጻፍንበት አጠገብ እናድርግና ዊድዝ እና ሄይት እንሰጠዋለን ማለት ነው። ኦኬ ዊድዝ እኩል ይሆናል 200 አድርግለት። ሄይቱን ደግሞ ሄይት ኢዝ ኢኳልስ ቱ 200 ላድርገው። ይሄንን አሁን ሴቭ እናደርገውና ልዩነቱን ደግሞ እንይ ማለት ነው። ሴቭ አደረኩት። ወደ ብራውዘር ሄድና ሪፍሬሽ አድርገዋለሁ ማለት ነው። ኦኬ አሁን ባያችሁት መልክ ኢሜጁ ሳይዙን ቀንሷል ማለት ነው። በፊት ከነበረበት ሳይዝ ወረድ ብሎ አሁን በደንብ መታየት በሚችልበት ስክሮል ሳናደርግ ማየት በምንችልበት ደረጃ ላይ ይገኛል ማለት ነው። እንግዲህ በዚህ መልኩ የኢሜጁን ሳይዝ ፒክዝል እኛ መወሰን የምንችል መሆኑን ማስገንዘብ ፈልጋለሁ። ኦኬ በቀጣይ ሌሎች የኤችቲኤምኤል ታጎችን እናያለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።